ya boja kombade biyongalaba biyongalaba mitiwale rantaraga bolo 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 tade ya boja kombade biyongalaba biyongalaba mitiwale rantaraga malo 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 malo. ሰሞኑ እየተዘዋወረ ካለው የኢትዮጵያ ቲክቶክ ቪዲዮዎች አንዱ ነው። ብዙ ሰው በዘፈኑ ያለቅሳል ይቆጫልም ሞትንም የሚረግማል ድምጹ ሰርስሮ የሚገባ ነገር አለው ብዙዎቻችንን ወደ ኋላ ይመልሰናል ትዝታ ውስጥም ይከተናል ሁለተኛ እድል ቢኖር ብለን እንመኛለን ለኔ ግን ከምንም በላይ ጎልቶ በህሊናዬ የተመላለሰው አጨን በቅርበት የማናውቀው ምን ይሃል የተሳሳተ አመለካከት ለሱ እንደነበረን በሚያቁትና በማያውቁት መሐከል አገናኝ የሆነ ድልድይ ለመስራት የሚፈልገው ሰው ቁጥሩ ትንሽ እንደሆነና እንደነገሩን እንጂ እንደመረመር ነው አለመናችንን ነው ይህም እንደ ሀገር ጉዳቱ አይናውጥቶ መጥቶ ዛሬ ያስተማሩንን ውለታ የዋሉልንን ግለሰቦች እስር ቤት ወርውረን አለም ገድለናቸው የዋሽታ ከሆኑ በኋላ ከንፈር መምጠጥ የተለመደ ተግባራችን የሆነ መጥቷል ከታዋቂው ራፐር ቱፓክ ሻኩርናት አፈኒ ሻኩር አንድ ሁሌም ከአምሮ የማይጠፋ አባባል ላካፍላችሁ ቱፓክም ሀጫሉም መኪና ውስጥ ይያሉ ነው በተተኮሰ ጥይት የሞቱት ሁለቱም ዝናቸው በገነነ ጊዜ በሰው መገደላቸው ይታወቃል አፈኒ ሻኩር የምትወደው ልጇን ቱፓክ ሻኩርን ከተነጠቀች በኋላ የተናገረችው አባባሏ የሚከተለው ነው አስተውሱ ራስን በህይወት እንደመጠበቅ ወይ ደግሞ እንደማቆየት እጅግ አስፈላጊ ነገር የለም Remember to keep yourself alive there is nothing more important than that ስትል ስለ ልጇ ሞት በቁጭት ተናግራ ነበር እናት ቤተሰብ ልጅ ከመተ በኋላ በቅድሚያ ተጎጆች እነሱ ናቸው ቴዲ አፍሮ ጃስ ተሰርያል አልበምን ያወጣበት ጊዜና ሀጫሉ የዛችን ምሽት በኦኤምኤን ቀርቦ ቃለ መጠይቅ የሰጠባት ምሽትን እናስታውስ ለምን ቴዲ አፍሮ ከህዋት ቢላዋ ተረፈ ሀጪስ ለምን በዞኖቹ ግጭት ሰለባ ሊሆን ቻለ ብዬ እናንተንና ራሴን መጠየቅ ፈልጋለሁ እንደኔ የአፈኒ ሻኩር አባባል መልስ ሊሆነን ይችላል ብዬ እሞግታለሁ ከቴዲ አፍሮ አንድማ ድንቅለት ባህሪው ታዋቂነቱና ተጽኖ ፈጣሪነቱን ከማንም አርቲስት በተሻለ መረዳቱ ነው ይህንንም ስለሚያውቅ ሁሌም ዋጋ ከፍሎ በአስተማማኝ ሴኩሪቲዎች ይጠበቃል አሳቻ ቦታዎች ላይ በብዛት አይገኝም ያማረውም ቢሆን ለህይወቱ አደገኛ የሆኑ ቦታዎች ላይ አይታይም እነዚህ ተግባሮች ፈጣሪ ተጨምሮበት ህይወቱን እስከዚህ ሰዓት ድረስ ማቆየት እንዲችል አድርጎታል ብዬ አስባለሁ ወደ ሀጬ ስመጣ እነዚህ ከላይ የተቀስኳቸው ባህሪዎች ብዙም አይታዩበትም እጅግ ደፋር በመሆኑ ለራሴ እበቃለሁ አላንስም ማለቱ ወይንም ምን ያህል ተጽኖ ፈጣሪ እንደነበረ በአግባቡ አለመረዳቱ በአካል ያገኙት ሲናገሩም ራሱም አንዴ ሲናገር የሰማሁት አብሮት ያደገ ወዳጁ ብቻ ጋርዱ እንደነበረ እንደሚጠብቀው ተናግሮ ነበር በተለያዩ ጊዜ ሰዎች በሚበዙባቸው ቦታዎች ብቻውን ይታይ እንደነበረ እናስታውሳለን በድጋሜ እስቲ አመታት ወደ ኋላ ለመለሳችሁና ያችን ምሽት ላስታውሳችሁ ጃዋር በቤቱ እነዛ ጋርዶች ባይኖሩ ኖሮ ዛሬ በህይወት ይኖር ነበር ወይ ብለን እንጠይቅ እሱም በተደጋጋሚ በሚታይባቸው ቦታዎች ላይ ያለ ጥበቃ ወዴትም አይንቀሳቀስም ነበር ይህም ተግባሩ ህይወቱ እስካሁን ድረስ እንድትቆይ አድርጎለታል ቀድሞ ነበር እንጂ መጥኖ መደቆስ አሁን ምን ያደርጋል ድስት ጥዶ ማልቀስ ሀጫሉን ዛሬ ከመተ በኋላ ለካንዲ ነበር ከማለት በመድር በነበረ ጊዜ ሰተን ለማወቅ በነጥር ኖሮ ዛሬ ሌላ ታሪክ ላይ ነበርን ሀጫሉንና አድማጭ ወይም አድናቂው ያልነበረውን ህዝብ የሚያገናኝ ድልድይ ቢኖር ኖሮ እንደ ህብረተሰብ ሰዎችን ሳንረዳ ከመወንጀል ብንቆጠብ ኖሮ ብዙ
አፈር የበላቸውን እስር ቤት እየማቀቁ ያሉ ወገኖቻችንን ባዳንም ነበር። ነበር ሆኖ እንዳይቀር ከሞቱ ካለፉ በኋላ እንዲነበሩ ብለን ከንፈር ከመምጠጥ ሶሻል ሚዲያ ላይ ምስላቸውን ለጥፈን ከመናለክስ ከሐጫሉ እንደሳሞት መማር የግድ አለብን። አሁንም የታገሉልን ነጻ ያወጡን በየስርቻው ግዜ መሽቶባቸው ዑነታቸው ተዳፍኖ እንደበዳይ ለታቢስ ሆኖ እየማቀቁ ያሉ ብዙ ሐጫሎች በየፊናቸው አሉ። ቢያንስ የሐጨን እጣፋንታ አናስጎንጫቸው። ሐጫሉ እንደሳውልም የኦሮሞ ትግል ሲነሳ ቀድሞ ይነሳል። ነጻነት ባለበት ሁሌም ይኖራል። ለነጻነታችን የታገሉትን አርጅተው ከብረው ያሳየን ዘንድ የሁላችንም እገዛ ይፈልጋሉ። ለሞቱት ለተሰውት አፈሩ ይቅለላቸው። እስር ቤት ለሚዳክሩት ወገኖች የፍርድ አምላክ ይጎብኛቸው። ሀገር ሰላም ትሁን፣ ፍቅር ሁሌም በኢትዮጵያ ይስፈን። ጤና ይስጥልኝ። ቦሎ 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 ታዴ አቦጃ ኮምባዴ ቢዮን ጋላባ ቢዮን ጋላባ።